አሚን አባቶቻችን አምላክ ዛሬም ዘውትርም ስሙ የተመሰገነ ይሁን እሺ ዛሬ የካቲት አስራ አራት ላይ ደርሰናል እንግዲህ እንደ ተለመደው አባቶቻችንን ታሪካቸውን ገርላቸውን ከመጻፈስ እንክሳር እንዲሁም ከገርላቸው በገጸ ንበብ እንደተለመደው አሰማችኋለሁ በዚህ ችለት የካይት አስራአራት ቀን በአመታዊ በአላቸው ታስበ የሚውሉት እና ስንክሳሩ የሚዘክራቸው አንድ ታላቅ ጻድቅ አሉ ይኸውም ሃይማኖታቸው ለቀና ምእመናን ሁሉ መምህራቸው የሆኑ የአንጾኪያው ሊቅ አዊነ ረፍታቸው መሆኑን ስንክሳሩ ይዘግባቸዋል እርሳቸውም በትምህርታቸው ና በተአምራታቸው ቤተ ክርስቲያንን እንደ አብርተውላት በአለም መድረክ አንድ ያደረጓት ታላቅ አባት እንደሆኑ ታሪካቸው ያስረዳል ሙሉ ታሪካቸውን በገጸ ነባብ እንሰማለን ዳግመኛ በዚህ ጭለት አፎን በሚባለው ሀገር የሚኖረው መቃርስ የሚባለውን ሰው የሞተ ልጁን በጸሎታቸው ከሞት ያስነሱለት ታላቁ ጻዲቅ አባ ያቆብ ረፍታቸው መሆኑ ስንክሳሩ ይዘክራቸዋል እነዚህም ሁለት ከስንክሳሩ ታሪካቸውን ናይና ወደ ገርል ስንሄድ እንግዲህ ታላቁ አባታችን አሁነ አረጋዊ በወራዊ በአላቸው ታስበው ይውላሉ ነገር ግን ጥር አስራ አራት በአለ ልደታቸው ነበር እና የዛሬ ወር ገርላቸውን ስላየ ነው ለዛሬ ደግሞ ወደ ሌላ ጻድቅ ሜሄድ በወራዊ በዓላቸው በአላቸው የሚውሉ ሁለት ታላላቅ ቅዱሳን አሉ አንደኛው አቡነ ብሩክ አምላክ ይባላሉ ትውልዳቸው ሮም ነው ከሮም መጥተው ግን ወደ ኢትዮጵያ መጥተው በተጋርሎ የኖሩትና በሰማዕትነት የሚያረፉት እዚሁ ሀገራችን ነው በዛሬዋ ግን ዛሬ ራሷን ችላል ባለችው በኤርትራ ምድር ላይ ነው ገዳማቸው የሚገኘው በ አራት እንግዲህ ወራይ በአላቸው ነው በሰማዕትነት ያረፉ ታላቅ ጻድቅ ናቸው አቡነ ብሩክ አምላክ ብዙሀ አምላክ የሚባሉ ደግሞ ሌላ አሉ እኚህኛው ብዙ አምላክ በጣም ታላቅ ጻድቅ ናቸው ስላሴ በአንድነት በሶስትነት የተገለጹላቸው አባት በጣም ብዙ ታሪክ ብዙ ገር ላይ ያላቸው ናቸው የሳቸውን ሚያዝያ ዘጠኝ ረፍታቸው ስለሆነ ሙሉ ገርላቸውን ያኔ በነባብ አሰማችኋለሁኝ ብጹ አምላክ ይባላሉ ይሄኛው ዛሬ በአስራ አራት የሚውሉት ረፍታቸውን ሀሴ አስራ አራት ነው እንግዲህ በሰማዕትነት ነው ያረፉት በስጋ ወንድሞቻቸው ከሆኑና ከእህቶቻቸው ከሮም ነው የመጡት እንግዲህ ኢትዮጵያ በቀደመው ዘመን እንደናባ ሊባኖስ እንደነብሩክ አምላክ እንደተሳጡ ቅዱሳን ሌሎችም በርካታ ቅዱሳን በሃይማኖታቸው ምክንያት መጠለያ ማረፊያ አድርገው ይጠቀሙባት የነበረች ቅድስት ሀገር ናት እና ይህ የሃይማኖት ልዕልና የሚመለስበት ጊዜ ቅርብ ስለሆነ እንደው ኢትዮጵያ የቅዱስ መናሪ የምንለው በምክንያት ነው ማለት ነው እንደነብሩ ከአምላክ አምላክ አይነት ከሮም መጥተው ወደዚህ ወደ ሀገር መጥተው ተጋር በዚህ አድርገው በመጨረሻ ላይ እንግዲህ በሰማእትነትም ጎናቸውም ጎናቸውን በጦር ተወቅተው ነው ተሰይፈው ነው ያረፉት ይህን ታሪካቸውን ከገርላቸው ላይ በተወሰነ መልኩ አሰማቸዋለሁ በረካታቸው እንዲያድርብን ሌላው በዚህ ነት በወራይ በዓላቸው በታስበ የሚውሉት ጥቅምት አስራ አራት ቀን ረፍታቸው ነው በወራይ ባዕላቸው ስለሆነ እሳቸው ንማስበ ናቸው የጣራ ገዳሙ አቡነ ገላውዲዮስ ጠራ ገዳም በአብዛኛው በመቤታችን እንግዲህ በስደት ዘመኗ ያረፈችበት ነው ከዛ በተጨማሪ በአቡነ ኤውስታቴዎስ ይታወቃል ና ይህ ታላቅ ገዳም ግን በግራኝ ግራኝ አህመድ ሙሉ በሙሉ አጥፍቶት ነበር ይህም ቦታ ጠፎ ነው ከኖረ በኋላ ታላቁ ጻዲቅ አቡነ ገላውዲዮስ የተባሉ ታላቅ ጻዲቅ አፈር ከኢየሩሳሌም እና ከዋልድባ በደመና ጭነው እያመጡ በግመሎች ጭነው አምጥተው በገዳሙ ላይ በመነስነስ ጣራ ገዳምን አምሳ ኢየሩሳሌም አምሳ ላይ ዋልድባ አድርገው እንደገና ያቀኑት ታላቅ ጻዲቅ ናቸው የሳቸውንም ታሪክ እንዲሁ በገጸ ንባብን ባይሆን ታሪካቸውን እንዲሁ ከጣራ ገዳም ያሳተመው ገር ላለ የአቡነ ኤውስታቴዎስ ገርል ከዛ ጋር አብረስታቸውን ታሪክ ስለሚገኝ ከዛ ላይ በነባብ እንሰማለን ለሁሉም ረዴት እግዚአብሔር ከወላችን ጋር ይሁን በቀጥታ እንደተለመደው ወደ ስንክሳሮ እኔድና ከዛ ወደ አባቶቻችን ገር እንሄዳለን አንድ አምላክ በሆነ በአብ ወልድ በመንፈስ ቅዱስም በየካቲት አስራ አራት ቀን በዚህ ችለት የእስክንድሪያ ሊቀ ጳጳሳት የከበረ አባ ቄርሎስ አረፈ እርሱም ለአባቶች ሊቃነ ጳጳሳት ሰባአምስተኛ ነው ይህም አባት ፊዩም ከሚባል ሀገር ነው በእርሷም ቅስና ተሹሞ ኖረ ከዚህም በኋላ ከዚያ ለቆ ከምስር ከተማ ውጪ ወደ ሆነች የኢትዮጵያን የጉድጓድ ውሃ ወዳለበት ወደ ወደ ቅዱስ ፊክጦር ገዳም ደረሰ በውስጡም ታላቅ ተጋድሎን እየተጋደለ ብዙ ዘመናት ኖረ የእውቀቱምና የቅድስናው ዜና በተሰማ ጊዜ ያለ ውዴታው ይዘው በእስክንድሪያ ሀገር ሊቀጥጥስና ሾሙት መንጋውንም በበጎ አጠባበቅ ጠበቀ በቁርባንና በጸሎት ጊዜ በቤተክርስቲያን ውስጥ ሊሰሩት የሚገባቸው ለካህናት ስርዓትን ሰራ በሹመቱም 7 አመት ከ ወር ከ27 ቀን ኖሮ በሰላም አረፈ ለእግዚአብሔር ምስጋና ይሁን በረከቱም ከኛ ጋር አትኑ ለዘላለሙ አሚን በዚህ ጭምለት ሃይማኖታቸው ለቀና ምእመናን መምህራቸው የሆነ የአንጾኪያ ሀገር ሊቀ ጳጳሳት የከበረ አባሳዊ ሳዊሮስ አረፈ የዚህም ቅዱስ ዘመዶቹ ከሮሜ ሀገር ናቸው አባቱ ስሙ ሳዊሮስ የሚባል ኤጲስቆጶስ ነው እርሱም ስለ ንስጥሮስ በኤፌሶን ከተማ ጉባኤ በሆነ ጊዜ ከሁለት መቶ አባቶች ኤጲስቆጶሳት ጋር መጣ በዚያም እንዲህ የሚለውን ራእይ አየ ከአንተ የሚወለድ ልጅህ ስሙም እንደ ስምህ ሳዊሮስ ተብሎ የሚጠራ እርሱ የቀናች ሃይማኖትን ያጸናታል አለው ይህም ኤጲስቆጶስ ባረፈ ጊዜ ልጁን ሳዊሮስ ብለው ጠሩት ከቤተ ክርስቲያን ውጪ የሆነውን ጥበብ ሁሉ ተማረ ከመምህሩም ወጥቶ ወደ አንድ ቦታ ሲጓዝ በዋሻ ራሱን እስረኛ አድርጎ የሚኖር ጻድቅ ሰው ተገናኘው በእርሱም ደስ ብሎት የአንጾኪያ ሊቀባጳሳት ሃይማኖታቸው ለቀና ምእመናን መምህራቸው የሆን ሳዊሮስ ወይ መምጣትህ መልካም ነው አለው ሳዊሮስም ከቶ ሳያውቀው በስሙ በጠራው ጊዜ የሚደረግለትንም ከመሆኑ አስቀድሞ በመናገሩ አደነቀ ከዚህም በኋላ ሳዊሮስ ትሩፋት በመስራት አደገ በመልካም ስም አጠራሩ ዜናው በሁሉ ዘንድ ተሰማ በአባ ሮማኖስም ገዳም መንኩሶ ታላቅ ተጋድሎን ተጋደለ ለትሩፋትም ስራ እጅግ የተጠመደ ሆነ የከበረ ወንጌል በተራራ ላይ የተሰራች መንደር መሰወር አትችልም እንዳለ ዜናው በሁሉ ዘንድ ተሰማ የአንጾኪያ ሊቀ ጳጳሳትን ባረፈ ጊዜ አዋቂዎች ኤጲስቆጶሳት ይህን የከበረ ሳዊሮስን ይሾሙት ዘንድ ተስማምተው ያለ ውዴታ ወስደው በአንጾኪያ ሀገር ላይ ሊቀጳጳስና ሾሙት በሹመቱም እስከ አለም ዳርቻ ያለች ቤተ ክርስቲያን ብርሃን ሆነላት በሀገሮች ሁሉ ወዳሉ መናፍቃን ከሃዲያን ትምህርቱ በሚደርስ ጊዜ ሁለት አፍ እንዳለው ስለታም ሰይፍ ስራቸውን ይበጥሳልና ከጥቂት ቀኖችም በኋላ አማናዊው ሞቶ በኋላ አማኒው ንጉስ ሞቶ በእርሱ ፈንታ ስሙ ዮስጥያኖስ የሚባል መናፍቅ ነገሰ ንግስቲቱ ሚስቱ ግን ሃይማኖቷ የቀና ነው ስሟም ቴዎድራ ይባላል ንጉሱም የኬልቄዶን ወደ ሆነች ወደ ረከሰች ሃይማኖቱ ይህን የከበር አባ አባት ያስገባው ዘንድ አስፈራራው ነበረ እርሱ ግን ፈርቶ አይታዘዝለትም ቁጣውንም የሚፈራ መስሎት በእርሱ ላይ አብዝቶ ተቆጣ ቁጣውንም ባልፈራ ጊዜ በስውር ሊያስገድለው መከረ ንግስቲቱም ማውቃ ከንጉሱ ፊት እንሸሽ ዘንድ ጳጳሳቱን መከረችው እርሱም በስውር ወጥቶ ገለል አለ የዚህን አባት ሞት አልፈቀደምና ስለ ምእመናንም ጥቅም ጠበቀው በአንድ ተራራ መነኩሴ አምሳል ሆኖ በቦታዎችና በገዳማት የሚዘዋወርና ምእመናንን የሚያጠነክራቸው ሆነ ስካ በሚባል ሀገርም ስሙ ዶርታኦስ ከሚባል ደግ ምእመን ባለ ሰው ዘንድ ተቀምጦ ሳለ ጌታችን በእጆቹ ብዙ ድንቆች ተአምራቶችን አደረገ ስካ በተባለ ሀገርም እስካረፈ ድረስ በቀናች ሃይማኖት ይጸኑ ዘንድ ሁሉንም የሚያስተምራቸው ነበረ ከዚህም በኋላ ወደ ዝጋግ ገዳም አፈለሱት ለእግዚአብሔር ምስጋና ይሁን እኛንም በጸሎት ይማረም በረከቱም ከኛ ጋር ትኖር ለዘላለሙ አሚን በዚህ ጭምለት የእስክንድሪያ ሀገር ጳጳሳት የከበረ አባ ያውቆብ አረፈ እርሱም ለአባቶች ሊቃነጳጳሳት ሀምሳኛ ነው ይህም አባት እልመቱዝ በተባለ የግብፅ ንጉስ በነገሰ በ17 አመት ተሾመ እርሱም ለመኮንኑ ለወልደ ሀሮን ረሺድ ወንድም የሆነ ነው በዚህም አባት ዘመን የአስቄጽ ገዳማት ታድሰው መነኮሳቱ ወደ እሳቸው ተመለሱ አፎን በሚባል ሀገር ስሙ መቃርስ የሚባል ሰው ነበረ ወደዚህ አባት ወደ አባ ያቆብ መጥቶ ወደ ቤቱ በመሄድ ቤቱን ይባርክለት ዘንድ ለመነው እርሱም አብሮት ሄደ ታሙ የነበረ ልጁም ሞተ ወደ አባ ያቆብም አቅርቦ እንዲህ ብሎ ለመነው ከእርሱ በቀር ልጅ የለኝምና አባት ሄር አላልኝ እርሱም እንሆ ሞተ እርሱም ሞተ ስለ እርሱ ወደ እግዚአብሔር ትማለት ዘንድ ለምንሃለሁ አለው አባ ያቆብም እንደ እምነትህ ይሆንልህ አትፍራ አለው ህጻኑም ህፃኑንም ከአባቱ ተቀብሎ ታቀፈውና በላዩ ጸለየ በመስቀል ምልክትም አማተበበት ስለ እርሱም ወደ እግዚአብሔር ለመነ ጌታችንም ልመናውን ተቀበለው የህፃኑ ነፍስም ተመለሰ አይኖቹን ገለጠ ከሞትም ድኖ ተነሳ አባቱንም ልጅህን ውሰድ የሞተ አይደለም ያንቀላፋ ሆኖ ነው እንጂ አለው የህፃኑም አባት ይህን ድንቅ ስራ ባየ ጊዜ እጅግ ፈራ የገንዘቡንም እኩሌታ ለምጽዋት ብሎ ሰጠው እርሱም ወደ ኢየሩሳሌም ልኮ ሃይማኖታቸው ለቀና ምእመናን ሁሉ ወደ እርሷ በመጡ ጊዜ መጠጊያ ትሆን ዘንድ ቤተ ክርስቲያንን ሰራአባት የአንጾኪያ ጳጳሳት ዲዮናስዎስም ወደ ምስር በመጣ ጊዜ ከአባ ያዕቆብ ጋር ተገናኝቶ ከእርሱ ዘንድ ጥቂት ቀኖችን ተቀምጦ ወደ ሀገሩ ተመለሰ ይህም ቅዱስ አባት ያዕቆብ በሹመቱ 1 አመት ዓመት ከ ወር ከ ቀን ኖሮ በሰላም አረፈ በረከቱ ከእኛ ጋር ትኖር ለእግዚአብሔር ምስጋና ይሁን ዛሬም ዞተርም ለዘላለሙ አሚን በዚህ እለት የቅዱሳን ዳሪዎስ የጳውሎስ የአኩደራስና የሊድና መታሰቢያቸው ነው በረከታቸው ከእኛ ጋር ትኖር ለእግዚአብሔር ምስጋና ይገባዋል አሜን እሺ እንግዲህ እንክሳሩ የዛሬ የካቴት አራትም በዚህ መልኩ ነው የሚዘክራቸው ቀደም ብዬ እንዳልኳችሁ ወደ አባቶቻችን ገርል እንሄድና የተወሰነ ነጥቦችን ስለ በዛሬ ለት በወርሃዊ ባዕላቸው ታስበው ስለሚሉ ስለ አባ ገላውዲዮስ አንዳንድ ነጥቦችን ከገድላቸው ላይ እናያለን እንግዲህ ኝ ታላቅ ጻዲቅ አቡነ ገላውዲዎስ ግራኝ አህመድ ታላቁን የቅዱስ ጣራ ገዳመን ካጠፋው በኋላ እሳቸው መልሰው ያቀኑ ታላቅ ጻዲቅ ናቸው በገርሌ ስታቴዎስ ላይ ታሪኩ ተጽፎ እንደምናገኘው አቡነ ገላውዲዎስ በትውልዳቸው ኢትዮጵያዊ ሲሆኑ በጎጃም ክፍል ሀገር ዲማ ጊዮርጊስ ይና ጫቦ በሚባል አካባቢ ከደጋግ ክርስቲያኖች ተወልዶ ካደጉ በኋላ በዲማ ቅዱስ ጊዮርጊስ መጽሐፍ ተብሎያትን መጽሐፍ አዲሳትን ተምረው አጠናቀዋል እርሳቸውም ይህ አለም ሀላፊ ጠፊ መሆኑን ስለተረዱ በምናኔ ህይወት ምግባር ትሩፋት የሚሰሩበትን ገዳም እንዲገልጽላቸው በጸሎት እግዚአብሔር ሲጠይቁት እግዚአብሔርም ሊቀ መላእክት ቅዱስ ገብርኤልን ላከላቸው መልአኩም እየመራቸው ወደ ቅድስት ጣራ ገዳም እንዳደረሳቸው ነው ታሪካቸው የሚያስረዳው ከቦታውም ሲደርሱ በግራኝ ወረራ ምክንያት ገዳሙ ጠፍቶ ማለትም መለኮሳቱ በሰማዕትነት ተሰይፈው አካባቢው ምድረ በዳ ሆኖ በጥቅጥቅ ደን ብቻ ተሸፍኖ አገኙት በዚህም ቅዱስ ገዳም መቤታችን የምረት ቃል ኪዳን እንደተቀበለችበት ጻድቁ ታሪኩን አወቁ ማለት ነው ይህንን ባወቁ ጊዜ ለቦታው ካላቸው ክብርና ፍቅር የተነሳ እንግዲህ ለአርባ ዓመት ያህል ተማጽነውበታል ቦታው ላይ ቆሞ አርባ ዓመት ጸልዩበታል ማለት ነው አቡነ ኤዎስታቴዎስ በዚህ ቦታ ላይ ሌሎችም ቅዱሳን አባቶች ሱባኤ እንዳያዙበት ጸሎት እንዳደረጉበት የቦታው ታሪክ ያስረዳል ማለት ነው እና ቡና ኤኦስታቴዎስ እና ሌሎችም ቅዱሳን እና አቡነ አምደ ስላሴ የማህበረ ስላሴው ለዘጠኝ አመት ጸልየውበታል አቡነ ተጠምቀመድህን የጋሾላው አስራ ሁለት አመት ጸልየውበታል እና ሂሮት ሂሩት አምላክ የዳጋው ለሰባት አመት ጸልየውበታል እና አቡነ ኤርሚያስ እና ሌሎችም ቅዱሳን ስለ ጸለዩበት እንግዲህ አቡነ ገላውዶስም ይህን ቦታ ታሪኩን ቅዱሳን አባቶቻችን በኪደት ተግራቸው የባረኩት ታላቅ ገዳም ከምን በላይ ደግሞ መቤታችንና ጌታችን በኪዳን ተግራቸው የባረኩት ያረፉበትን ቦታ የቃል ኪዳንም ቦታ እንደሆነ ሲረዱ ይህንን ገዳም መልሰው ለማቋቋም ካላቸው ፍላጎት የተነሳ ሱባኤ ገቡ ሱባኤ ይዘው ፈቃድ እግዚአብሔርን በጸሎት ጠየቁ በስምንተኛውም ቀን ሱባኤ ከያዙ ከስምንት ቀን በኋላ የታዘዘ መልአክ ከምድር ከፍ ከሰማይ ዝቅ ብሎ በአየር ላይ ረቡ በደመና ሆኖ ቀላውዲዮስ ቤተ መቅደሱን ለመስራት ከኢየሩሳሌም በደመና አፈር ወይንም እምነት ከመካበን ይዘህና እያለ ሲጣራ ተሰምቷል ማለት ነው መልአኩ በዚህ ምክንያት ቦታው ጣራ የሚል ስያሜ እንዳገኘ የቦታው ታሪክ ያስረዳል እንግዲህ በወቅቱ ሀገራችን የሰይጣን መልእክተኛ በሆነ በግራኝ አህመድ ብዙ ክርስቲያኖች የተገደሉበት ገዳማት የጠፉበት ወቅት ስለነበር በኋላም ጊዜው ሲደርስ በአጼ ልብነ ድንግል ድል ተነስቶ አገር ሰላም ሆኗል በዚህም ጊዜ አጼ ገላውዲዎስ ለንግስና እንደበቃ ጻድቁ አቡነ ገላውዲዎስ ወደ ንጉሱ ዘንድ በመሄድ እንግዲህ ንጉሱ ገላውዲዎስ እና እኝኛው ገዳሙን ያቀኑ ገላውዲዎስ ሁለቱ የተለያዩ ናቸው በወቅቱ ግራኝንም ድል ያደረጉት አጼ ገላውዲዎስ ናቸው ንውሱ ናቸው አጼ ገላውዲዎስ ድል ካደረጉት በኋላ እህ ጻድቆ አቡነ ገላውዲዎስ ወደ ንጉሱ ዘንድ በመሄድ ገዳሙን እንደ ቀድሞ ክብር ያረፈችበት ጌታችን በኪዳት እግሩ የባረከው መሆኑን ብዙ ቅዱሳን የጸለዩበት መሆኑን በመንገር ገዳሙን አቅንተው ማህበሩን አስፍተው ይኖሩ ዘንድ እንዲፈቅዱላቸው ጻድቁ አቡነ ገላውዲዮስ ንጉሱን አጼ ገላውዲዮሱን ይጠይቋቸዋል በዚህ መሰረት ንጉሱ ገላውዲዎስ የጻድቁን የአቡነ ገላውዲዎስን ጥያቄ በአጽኖት አዳምጠው ጻድቁን ቀና ብለው ያቸው ከጻድቁ ብዛ ከብቃታቸው የተነሳ ፈቃደ ፊታቸው አንድ ጊዜ ነጭ አንድ ጊዜ ቢጫ እንደዚሁም የተለያዩ ህብረ ቀለማት እየተለዋወጠ ሲያንጸባረቅባቸው ጊዜ ንጉሱ በዚህ ተደንቀውና ተገርመው ከዙፋናቸው ተነስተው አባቴ ወይ በእርሶ ላይ ያደረ ጸጋ መንፈስ ቅዱስ እጅግ ውስጤን አስጨንቆታል ስለዚህ የጠየቁኝን ሁሉ እንደወደዱ እንደፈቀዱ ይሆኑሎ ብለው በክብር ንጉሱ አሰናበቷቸው ማለት ነው ፈቅደውላቸው ንጉሱ እንግዲህ ከዚህም ሌላ ከጻድቁ በረከት ለመቀበልና ቦታውን ለማየት ሲመጡ አቡነ ገላውዲዎስ በመንፈስ ቅዱስ ጸጋ የንጉሱን መምጣት ተረርተው ከውስጥ ነው ንጉሱ ሲመጡ የያዋቸው ነበረ በመንፈስ ቅዱስ ጸጋ ከርቀት ሲመጡና ሊቀበሏቸው ሲወጡ ነብሮች ቦታው እንግዲህ ዛሬም ድረስ ጣራ ገዳም የምታቁት ብዙቻችሁ ታቁታላችሁ አሁንም ድረስ በነብር የሚጠበቅ ገዳም ነው ጣራ ገዳም እንግዲህ በወቅቱ እኚህ ታላቅ ጻዲቅ አቡነ የንጉሱን መምጣት በመንፈስ ተረርተው ንጉሱን ሊቀበሉ ሲወጡ ነብሮቹ ሰው አይተው ስለማያውቁ የንጉሱን ወታደሮች ሊበሏቸው ሲያጉሮ እንግዲህ ጻድቁ በቃላቸው ገስጸው ወደ ጫካው ውስጥ እንዲገቡ አድርገዋቸዋል ንጉሱ ማራይት እንደ የሚታዘዙላቸው ጻድቅ ምንኛ ድንቅ ናቸው ብለው አድንቀው ርስት ጉልት በአዋጅ ሰጥተው ሄደዋል ከዚህም በኋላ የራሳቸውን ጨምሮ የአራት ነገስታትን ዘውድ አንድ አፍራ ገባ መስቀል ለቦታው አበርክተዋል ናጼ ዳዊት ልጃቸው አጼ ዘራ ያቆብ እንደዚሁም በየዘመኑ የተነሱ ታላላቅ ነገስታት ሁሉ ወደዚህ ገዳም በመምጣት ከቦታው ተባርከው ገጸ በረከትም ስጦታ ሰጥተው ሄደዋል ይሄም ቦታውን በነገስታቱም ዘንድ ያለውን ከበሬታ የሚያሳይ ነው ማለት ነው እንግዲህ አቡነ ገላውዲዮስ እግዚአብሔር እንዳዘዛቸው በደመና ተጭነው ወደ ኢየሩሳሌም በመሄድ ከጌታችን መካና መቃብር አፈር ቆፍረው በደመና ጭነው በማምጣት እንዲሁም ከዳግሚት ወልድባ አብረንታን ተመዳኒ ያለም ገዳምም እንደዚሁ አፈር በ ሁለት ግመል ጭኖ አምጥተው መሬቱን ደልድለው የመጀመሪያውን ቤተ ክርስቲያን አንጸዋል ማለት ነው አቡነ ገላዶስ እንግዲህ በገዳሙ በአቡነ ኦስታቴዎስ ስም የተሰየመውን ታቦተ ህግ አስገብተው ማጠንት እያጠኑ ሳለ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገልጾላቸው ገላውዲዮስ ወይ ከኢየሩሳሌም እስከ ዋልድባ እስከ ዘመነ ስደቴ በኪደተግሬ እስከ ባረኩት ያለውን የበረከት አፈር በደመና በማምጣት ይህንን ቦታ አቅንተህ ቤተ መቅደሴን አንጽሃልና እንደ ልብህ መሻት ኢየሩሳሌም ትሁንልህ ብይሃለሁ በዚህም ቦታ በጸሎትም ይሁን መባ በመስጠት የጸናውን ሁሉ በመካነ መቃብሬ ደጅ እንደ ጠና ቆጥርለት አለው በማለት ቃል እንደገባላቸው በገለ አቡነ ላይ ተጽፎ ይገኛል የቦታውም ስያሜ ምዕራፈ ቅዱሳን ቅድስት ጣራ አንድነት ገዳም ዳግሚት ኢየሩሳሌም እንዲባል ጌታችን በቃሉ ነግሯቸዋል ማለት ነው በነገራችን ላይ ብዙዎቻችን ቅዱሳን አባቶቻችን ገዳማቸው የሚገድሙት ገዳም እንደ ኢየሩሳሌም እንዲሆንላቸው አፈር ከኢየሩሳሌም ሄደው ከጌታችን ከመቃብሩ ቦታ እያመጡ ቦታው ላይ ይነሰንሱታል እና ቡነ ዜና ማርቆስ እና ቡነ ዘርአ ሃይማኖት በአማራ ሳይንት ያለች ታላቅ ገዳም አለች ጊዜው አላስታወስኳትም እና ቦታ ሲገድሟት አፈር ከኢየሩሳሌም አምጥተው ሌሎችም በጣም ትልልቅ ቅዱሳን አባቶቻችን ገዳማቸውን ሲገድሙ ከኢየሩሳሌም ውሀ አምጥተው ጸባላቸው ላይ ኢየሩሳሌም እንዲሆንላቸው ከጌታችን መቃብር ላይም አፈር አምጥተው ቦታው ላይ እየነሰነሱት አምሳ ላይ ኢየሩሳሌም አድርገዋት አልገዳማቸው እና ጌታችንም ኪዳን ሲገባላቸው ያንን የሚያደርጉት እነሱና እግዚአብሔር ባወቁ ወይም በተነጋገሩት ነው ያን የሚያደርጉት ቤታችንም ቃል ሲገባላቸው ስለ ቦታው ክብር ይሄን አድርገሃልና አምሳሌ ኢየሩሳሌም ይሁንልህ አንተ መቃብር የተሳለመ መቃብር እንደተሳለመ ቆጥርለት አለሁ የሚል ነው የብዙዎቻችን የቅዱሳን አባቶቻችን ታሪክ ገርላቸው ወደ ሰሜኑ ክፍል ብንሄድ እና ቡነ ገብረ ሚካኤል አመት እስከ አመት ውሃው ይቀዳል ከኢየሩሳሌም ያመጡት ውሃ ነው ገዳማቸው በጣም በረሃ ነው ድንጋይ ነው አካባቢው ውሃ የለም እዛው ገዳሙ የሚጠቀምበት ግን በስተ ምዕራብ በኩል ድንጋዩን ቆፍ እንትኑ አለቱን ፈልፍለው እዛ ላይ የኢየሩሳሌምን ውሃ አርገውበታል ከዮርዳኖስ አምጥተው ያውሃ መነኮሳቱ ለተለያየ አገልግሎት ይጠቀሙበታል ተሳላሚ ምእመናንም እንደዚሁ እንደ ጸበል ይጠቀሙበታል ጸበልም ነው መነኮሳቱን ይጠቀሙበታልም እና ከአመት እስከ አመት የሚገርመው ነገር መጠኑ አይጨምርም አይቀንስም እነሱ እየቀዱ ይጠቀሙበታል እና የኢየሩሳሌም ከኢየሩሳሌም የመጣ ከዮርዳኖስ ያመጡት ነው ጻድቁ እና ብዙዎቹ ቅዱሳን አባቶቻችን ከጌታችን መካነ መቃብር አፈሩን በማምጣት ከተጠመቀበት ከዮርዳኖስም ውሃውን በማምጣት ጸበላቸውን ዮርዳኖስ መቃብራቸውንም የጌታችን መቃብር አድርገው በቃል ኪዳን በክብር እንዲተካከል አድርገው ገዳሙ ምክንያቱም ጌታችን ነው እንግዲህ በማይታበል ቃሉ ገዳም እንደ ኢየሩሳሌም አድርግ የላለሁ የተሳለመውን ኢየሩሳሌም እንደተሳለመ ቆጥርለት አለሁ ይላል በእምነት ካደረግ ነው ኢትዮጵያ ብዙ ኢየሩሳሌሞች አሏት የራሷ ቅዱስ ላሊበላንም በዚ አጋጣሚ ላንሳ እንግዲህ በድሮ ዘመን አባቶቻችን በጣም ለብዙ አመት ኢየሩሳሌም ለመሄድ በግብጽ በረሃ አድርገው በጣም ብዙ የግር መንገድ ለፍተው ሄደው በመንገድም እየወደቁ በረሃ በጥምም እያለቁ መንገድ ላይ ሁሉ ሞቶ ያልቁ ነበር አባቶቻችን የብዙ ዙርሳናት ይህንን ታሪክ መዝግበውታል እና ጌታችን ለቅዱስ ላሊበላ ሲነግረው ሊቀ መላኩን ቅዱስ ገብርኤል ልኮት ላሊበላን ከዚህ ከምድር ነጥቆ ወደ ሰማይት ኢየሩሳሌም ያሳርጉት በጌታችን ፊት ያቀርበዋል ቅዱስ ገብርኤል ያኔ ጌታችን ለላሊበላ የቤተ መቅደሶችን አሰራር በግልጽ አሳየው ገለጸለት እና ኢየሩሳሌምን በሀገረ ሮሃ እንደዚህ አርገ ታንጻለህ በማለት እያንዳንዷን የቤተ መቅደስ አሰራር ጌታችን አሳይቶታል እና እሱ ባሳየው መሰረት ነው ላሊበላ ያነጸው እንጂ ዝም ብሎ በራሱ እንትን ፍላጎት ብቻ ያነጸው አደለም ወይም በሰውሰውኛ እውቀት ብቻ የሚተሰራም አደለም የጻድቁን ስራ ማድነቅ እንዳለ ሆኖ ግን ሰማያዊ ምሪት እንደሆነ ህንፃ አሁን ኛ ምንድን ነው ህንፃ ሲሰራ መጀመሪያ ዲዛይኑ ይሰራለት አላረ ያ ዲዛይን ሰማይ ቤት አይቶት ነው የመጣ ያን ዲዛይን ማለት ነው ባጭሩ ነው በሚጋባን ቋንቋ ለመግለጽ እና ጌታችን የቤተ መቅደሶችን አሰራር በሙሉ አሳይቶታል አስራ አንዱንም አስራ አንዱም ደግሞ ያሉት አንድ አለት ላይ ነው የሚገርመው እና በምድር ወገብ ሰውሬ ያኖርኳቸው እነዚህን ቤተ መቅደሶች በአንተ እጅ ገልጻቸዋለሁ አለው ላሊበላ ሲከራከር ጌታ ይህም ማድረግ አልችልም ደካማ ነኝ ሲል እኔ በአንተ አድሬ ሰራዊቶቼንም ልኬ የማሰራው እኔ ነኝ አንተ ያነጽከው ተብሎ በአንተ ይጠራል እንጂ አናጺው እኔ ሰራተኛው እኔ ራሴ ነኝ ኢየሩሳሌምን በሀገረ ሮሃ ስራልኝ ህዝቦቼ የኔን መካነ መቃብር ለመሳለም በበረሃ ወድቀው እየቀሩብኝ ነው ህዝቦቼ ነው ያለን እና በእርግጥ ለኛም ለእስራኤላያን እንግዲህ እናንተ ለእኔ እንደ ኢትዮጵያያን አደላችሁም ወይ ብሎ በገሰጸበት ቃሉ እኛ የሆነ ሳም ፕራዮሪቲ አለን ማለት ነው እንደ መጽሐፍ ቅዱሱም ቃል አገላለጽ ከሆነ እናንተ ለእኔ እንደ ኢትዮጵያ ሰዎች አደላችሁ ወይ ማለት እኛ ለእነሱ እንደ ሪፈረንስ ነን በእውነት እድለኞች ነን ና ገረ ላይ ኢየሩሳሌምን ስራ ህዝቦቼ ወደ መካና መቃብሬ ለመሄድ በበረሃ እያለቁቢ እያለቁብኝ ነው ና ኢየሩሳሌምን ስራ እነዚህ የምታነጻቸውን ቤተ መቅደሶች መቶ የተሳለመውን መቃብሬ እንደተሳለመ ቆጥረዋለሁ የሚል ነው ቃል ኪዳ ነው እና ላሊበላ ምሳሌ ኢየሩሳሌም ሌሎችም ገዳማት ቅዱሳን አባቶቻችን እንግዲህ በዚህ መልኩ ነው ቅድስት ሀገር ኢትዮጵያ የቅዱሳን ምድር ናት ቅድስት ናት የምንለው እኒህን ሁሉ ቅዱሳን በጌታችን መባረክ ባለበት ነገር ሁሉ አስባርከዋታል ምድሪቱን በእውነት እንደው ከአፈሯም ከኢየሩሳሌም ከአፈሯም አምጽተው አፈሯ ላይ እየጨመሩ እንደዚሁም በኪደት እግራቸውም እየባረኩ አንስተውም እያስባረኳት አሁን ትናንትና የአቡነ ሰርጸ ጴጥሮስን ታሪክ ስነግር ሰምታችሁ ከሆነ የካቴት አስራ ሁለቱም ብታዩት ምድሪቱን ከፍ አድርገው አስባረኳት ይላል እና ውነ ስትንፋሰ ክርስቶስ እና አቡነ አምደስላሴ የማህበረ ስላሴው ምድሪቱን እንደሞሰብ ከፍ እያደረጉ ለስሉስ ቅዱስ አስባረኳት ይላል ገርላቸው ይሄ ምን ያህል ኢትዮጵያ የተቀደሰች ሀገር መሆኗን የሚያሳይ ነው ወደ አቡነ ገላውዲዮስ ታሪክ እንመለስ ና የጣራ አንድነት ገዳም እንግዲህ ቅድ ጥቅጥቅ ባለ ደን የተሸፈነ ስለሆነ በገዳሙ ውስጥ መንጋ ተበራክቶ የገዳሙን መነኮሳት ጅቡ ያስፈራራ ስላስቸገረ አቡነ ገላውዲዮስ አንተ የእግዚአብሔር ስነ ፍጥረት በልጆቼ ላይ ከመጠን በላይ ልቀህባቸዋል ወይም ተነሳስተህባቸዋል ወይም ከፍ ከፍ ና ከዛሬ ጀምሮ በገዳሙ የደን ክልል ውስጥ እንዳትደርስ በስልጣነ ቅዱስ ጴጥሮስ ወጳውሎስ የተወገዝ ብለው ጅብን ስላወገዙት ዛሬም ድረስ በገዳሙ ክልል ውስጥ ጅብ ፈጽሞ አይገባም ጣራ ገዳም እንደምታውቁት በደን የተከበበ በጣም ጥቅጥቅ ያለ ጫካ ያለበት ነው ቀደም እንደነገርኳቸው ደግሞ ገዳሙ የሚጠበቀው በነብር ነው ጅብ ግን ወደዚህ ገዳም ክልል አይገባም የጻድቁ ግዝት ስላለበት ማለት ነው ዳግመኛም የገዳሙ መነኮሳት እህል በመብላት ከፍተኛ ውድመት ያደርስ የነበረውን ዝንጀሮ ጻድቁ አቡነ ገላውዲዎስ እንዲሁ ወደ ገዳሙ ክልል እንዳይገባ ስላወገዙት ዝንጀሮችም ለቃላቸው ታዘው ይኸው እስከዛሬ ድረስ ወደ ገዳሙ ክልል ምንም አይነት ዝንጀሮ አይገባም ማለት ነው እንግዲ አቡነ ገላውዲዎስ ለጸሎት ሲቆሙ በቀኝ በግራ ተኝተው የራሳቸውን የጸሎት በረከት በመቀበል ይኖሩ የነበሩ ሁለት ነብሮች ጻድቁ በረፍታቸው ጊዜ ከባረኳቸው በኋላ ከዛሬ ጀምሮ እስከ ለተ ድረስ ቦታውን ትጠብቁ ዘንድ አዝዣችኋለሁ እናንተም ስታርፉ የእናንተ አብራ ክፋይ የሆኑት በቦታው ጸንተው ገዳሙን አስከብረው እንዲኖሩ በማለት ነብሮቹን አዘዋቸዋል በዚህም የጻድቁ ቃል መሰረት ይኸው እስከ ዛሬ ድረስ ገዳሙን የሚጠብቁት ነብሮች ከቦታው ተለያይቶ አያውቁም እንግዲህ ታላቅ ገዳም ዛሬም ድረስ በነብር የሚጠበቀው የእኚህ ጻዲቅ ትእዛዝም ስላለበት ነብሮቹን አዘዋቸዋል እስከ ለተምጻት ድረስ ይህ ቦታ ጠብቆ አስከብሩ ብለው አዘዋቸዋል በገዳም ውስጥ እንግዲህ በአባቶች በጣም የሚገርመው ነገር ገዳም ውስጥ አባቶች በእንደ መቸም ሰይጣለን መፈተና ያርፍም ና በወንድሞች መሀል በአባቶች መሀል ቁጣ ክርክር ሊያነሳ ይችላል ነገር ግን የገዳሙ መነኮሳት በመሀላቸው ቁጣ ክርክር ካለ ነብሩ መቶ ይቧጭራቸውና ነብሩ ያስታርቃቸዋል ይሄ በቦታው ላይ አባቶችም የነገሩና ነው አዳር ፕሮግራሞች አዳር አድረናል ወደ አክሱም ስንሄድ ወይም ስንመለስ እዛ ያደርንባቸው ብዙ ጊዜያት አሉና በየአመቱ እናድራለን ቅዱስ ጣራ ገዳም እና እዛ ላይ ያሉ አባቶች ሲነግሩን ተኳርፎ የሚያድር የለም ከቱም ነብሩን ይፈራሉ ይዋጭራቸዋል መቶ ተኳርፎ የሚያደር ካለ በቦታ ያሉ አባቶች የነገሩን ይሄንን ነው እና አሁንም ድረስ ነብር የተጣሉ ሰዎችን የሚያስታርቅበት ቦታ ነው ማለት ነው ወደ ቤተ መቅደስም አያስገቧቸውም ተጣልተው ተኳርፈው ለኪዳን ወይ ለቅዳሴ ወደ ቤተ መቅደስ ልግባ ቢሉ ነብሩ እየዋጨረ ይመልሳቸዋል ይህ ተአመር እንግዲህ በቅርቡ በሁለት አባቶች መካከል ተፈጥሮ ስለነበረ ነብሮቹ አስገድደው እንዳስታረቋቸው አባቶች ይናገራሉ ይህም ነገር በእየለቱ ስለሚታይ አባቶች ህጉን አክብረው የሚኖሩበት ሁኔታ ነው ያለው ማለት ነው እንግዲህ መራፈ ቅዱሳን ቅድስ ጣር አንድ ነገዳ የሚገኘው በደቡብ ጎንደር ሀገረ ስብከት በሊቦ ከምከም ወረዳ አዲስ ዘመን ሰባት ኪሎ ርቀት ላይ ይገኛል በጣም ጥንታዊ ገዳም ነው በዚህ ቦታ ላይ የእናታችን የቅድስት ዜና ማርያም ገዳም ይገኛል ቅድስት እናታችን ዜና ማርያም በተጋር በጣም የታወቀች በሰላሳ ይታሰባል በአሏ እንግዲህ እሷንም ታሪክ ለብቻዋና ያለም ማለት ነው ቦታውን ይሄ ሊቦ ከም ሲል እሷ ትዝብ ላይ ነው ይሄ ሊቦ ከም የቅድስት እናታችን የዜና ማርያም ገዳም አስደናቂ ገዳም የሚገኝበት ቦታ ነው በዚ አጋጣሚ ሌላው በዚሁ አካባቢ የሚገኙት እጅግ አስደናቂዎቹ እነ ዋሻ እንድሪያስ እነ ወይን ዋሻ ተክላ ሃይማኖት ጸበሉ እንደ ወይን የሆነው ዋሻ ተክላ እነዚህ ገዳማት የሚገኙት በዚሁ አቅራቢያ ነው ክብርት መቤታችን ተወዳጅ ልጇን መድን ለምን ይዛበት በተሰደደች ጊዜ ከጣና ቂርቆስ መልስ ወደ ቅዱስ ጣራ ገዳም መጥታ ለአራት ወር ከ ቀን እንደተቀመጠች የገዳሙ ታሪክ ያስረዳል ጌታችን ወደ ክብርት እናቱ በቦታው ላይ ቃል ኪዳን ከብቶላታል መቤታችንም እናቴ ማርያም ሆይ ዘመን በዚህ ገዳም ውስጥ ታላላቅ ቅዱሳን እኔ ያገለግሉበታል በርካታ ምእመናንም በስምሽ ይማጸኑበታል በዚህ ቦታ ላይ ከክፉ ስራቸው ተመልሰው ንስሐ ገብተው ዘጠኝ ጸሎተ ማርያም በመድገም የጸለየውን ሁሉ የ 1 ሁለት ዓመት አጢያቱን ይቅርለዋለሁ የሚል ቃል ኪዳን ከልጇ ተቀብላበታለች አባቶችም ይህን ነገር ይነግሩናል ዘጠኝ ሰላም ደግሞ የሄደ ሰው የ 1 ሁለት ዓመቱ የ ሁለት ዓመት ኃጢአቱ ፈጽሞ እንደሚሰራ የለት ጌታችን ለመቤታችን በቦታው ላይ የገባላት ቃል ኪዳን የቦታው ክብር ነው ዘጠኝ ሰላም ለኪ ያድርስ የ የአስራ ሁለት አመትን ያስተሰርያል ይሄ እንግዲህ የቦታው ቃል ኪዳን ነው ማለት ነው በእውነት ከዚህ ቃል ኪዳን ለመጠቀም እግዚአብሔር ያብቃል እንግዲህ አቡነ ገላውዴ ውስጥ ጥቅምት አስራ ቀን ከዚህ አለም በሞት ከማረፋቸው በፊት ጌታችንን እናቱ ክብርት መቤታችንን አላፍ መላእክትን አስከትሎ በድጋሚ ተገልጾላቸው በእናቴ በወላዲት አምላክ በወዳጄ በኤኦስታቴዎስ ና በአንተም በገላውዲዮስ አማላጅነት የተማጸነውን ሁሉ እስከ አስራ ሁለት ትውልድ ድረስ እመርልሃለሁ ከአንተ ጋርም ገነት መንግስተ ሰማያትን አወርሰዋለሁ ብሎ የምህረት ቃል ኪዳን ገብቶላቸዋል ጻድቁ አቡነ ገላውዲዮስ መካነ መቃብራቸው በዚሁ በጣራ ገዳም ይገኛል በታችኛው ቤት ታችኛው ቤተ መቅደስ ከአቡነ ኤኦስታቴዎስ ጋራ አብረው ይታሰባሉ የላይኛው ቤተ መቅደስ የመቤታችን ነው በፎቶ ላይ ልታዩ ትችላላችሁ ይሄኛው የመቤታችን ነው በኩል ያለው ከታች ያለው ደግሞ የአቡነ ዮስታቴዎስ ና የአቡነ ገላውዲዎስ በጋራ መታሰቢያቸው ሁለቱም ነው የአቡነ ገላውዲዎስ መቃብራቸው እዚሁ ቤተ መቅደሱ በስተ መስራቅ በኩል የሚገኝ ነው እንግዲህ በገዳሙ ውስጥ የአቡነ ዮስታቴዎስ እና የመቤታችን አብያተ ክርስቲያናት ይገኛሉ የአቡነ ዮስታቴዎስ ለመጀመሪያ ጊዜ የተሰራው በአቡነ ገላውዲዮስ ሲሆን የመቤታችን ደግሞ በአጭር ጊዜ በአንድ ወር ውስጥ ያሰራችው ደገኛዋ ንግስት ቴጌ ምንትዋብ መሆናቸውን የቦታው ታሪክ ያስረዳል እርሳቸው የሚያሰሩት በአቡነ ኤርሚያስ ትንቢትና ጸሎት አማካኝነት ነው አቡነ ኤርሚያስ የሚባሉ ታላቅ ነበሩ ቦታው ላይ ቴጌ ምን እሳቸውን ጠይቃ በ በቦታው ላይ መቤታችንን ቤተ መቅደስ እንታነጽ እኚህ አቡነ ኤርሚያስ የሚባሉ ባህታዊ ነግረዋት በዛ መሰረት ቤተ መቅደሱን አነጸዋለች አቡነ ኤውስታቴዎስ እንደሞ በአቡነ ኤውስታቴዎስ ስም ቤተ መቅደሱን የሰሩት አቡነ ገላውዲዮስ ናቸው ማለት ነው እንግዲህ ከዚህ ቦታ ጌታችንም ሲ ቃልኪዳ እንደገባላቸው በእናቴ በወዳጄ በኤውስታቴዎስ እና በአንተን በገላውዲዮስ ስም የተማጸነውን መርልሃለሁ አንተ ከገባህበትም አገባዋለሁ ሎና ቃልኪዳ ናቸው የመቤታችን ላክን የወለደች የድንግል ማርያም አማላጅነቷ የአቡነ ዮስታቴዎስ የአቡነ ገላውዲዮስ ረዴት በረከታቸው ከሁላችን ጋር ይሁን በጸሎታቸውም ሀገራችን ይጠብቅልን ወደ አቡነ ብሩክ አምላክ ስንሄድ ደግሞ እሺ ጻድቁ አቡነ ብሩክ አምላክ እንግዲህ ገዳሙ ከአስመራ በደቡብ አቅጣጫ ሰባ ሶስት ኪሎ ሜትር ርቀት ላይ የሚገኝ ሲሆን መንደፈራ ከምትባለው ወይም እምኒ ሀይሊ አዲ ሀውያ በሚባል ቦታ ይቅርታ እንግዲህ አነባበቡን ማለት አክሰንቱን በትክክል ላላመጣው ይችላለሁ በዚህ ልዩ ቦታ ላይ መራጉዝ በሚባለው ቦታ ይገኛል ገዳማቸው ገዳሙ ሙራደ ቃል ደብረኮል አቡነ ብሩክ አምላክ ገዳም ተብሎ ይጠራል በዱር የተሸፈነ በተፈጥሮ አቀማመጡም እጅግ አስደናቂ ነው አንድ ሰዓት ተኩል የሚፈጅ የእግር መንገድ አለው ገዳሙን የመሰረቱት አቡነ ብሩክ አምላክ ሲሆኑ እርሳቸውም ከታላቁ ጻድቅ ከአቡነ አብሳዲ ዘደብረ ማርያም ተምረው በዚያው ሲያገለግሉ ከኖሩ በኋላ በእግዚአብሔር ፈቃድ ወደ መራጉዝ ሄደው ገዳማቸውን ገድመዋል ብዙ ድንቅ ድንቅ የሚደረጉበት በርካታ የቤተክርስቲያን ክርስቲያን ሊቃውንት ያፈራ የበቁ ባህታውያንም መናሪያ ነው ቦታው አቡነ ብሩክ አምላክ እንግዲህ ከሴም ወገን ሲሆኑ የትውልድ ሀገራቸው ሮም ነው አባታቸው ቴዎቅሪጦስ እናታቸው ማሊዳማ የሚባሉ ከነገስታት ወገን ሲሆኑ ሁለቱም እንደ አብርሃምና እንደ ሳራ በቃል ኪዳን የጸኑ ናቸው እነርሱም ብዙ ሀብትና ንብረት ቢኖራቸውን ልጅ ስለሌላቸው ሁሉ ጊዜ እያዘኑ ወደ እግዚአብሔር ይጸልዩ ነበረ ልል እግዚአብሔርም ጸሎታቸውን ሰምቶ ቅዱስ ሚካኤልን ወደ ማሊዳማ በመላክ እንዲያመስራት አዘዛት አዘዘው መሊዳማ መድሜዋ እንደ ሳራ ገፍቶ ስለነበረ ብስራቱን ስትሰማ መልአኩን በዚህ እድሜ እንዴት ይሆንልኛል አለችው ሊቀ ቅዱስ ሚካኤልም ለእግዚአብሔር የሚሰነው ነገር የለም በማለት ሊቀመላት ቅዱስ ገብርኤል መቤታችንን ባሳመነበት አይነት መንገድ አሳምኗታል ማለት ነው እሷም መቤታችንን አብነት አድርጋ እሺ እንደ ፈቃድ አለች አባታችን ቡሩክ አምላክም በመቤታችን በቅድስ ትልንግል ማርያም በእለተ ጽንሰቷ ነሀሴ ሰባት ቀን ተጸንሰው በእለተ ልደቷም ግንቦት አንድ ቀን ተወልደዋል ማለት ነው ገና በእናታቸው ማፀን ሳሉ ድዊ እየፈወሱ ብዙ ታምራት ያደርጉ ነበረ ነብዩ ኤርሚያስን ከእናት ማህጸን ሳለሁ መረጥኩህ እንዳለው ቅዱሳን አብዛኛው ከእናታቸው ማጸን ተመርጠው ለድህነት ምክንያት ሆነው ነው ወደዚህ አለም የሚመጡት ምንም እንኳን ከተጋርሏቸው በኋላ የሚሰጣቸው ክብር ጸጋ ቢኖርም ከእናታቸው ማጸን ተመርጠው የሚወጡ እንዳሉ በዚሁ አጋጣሚ ልብ ማለት ያስፈልጋል ለድህነት ምክንያት አድርጎ ነው የሚያወጣቸው እግዚአብሔር ቅድም አሁን ያውነ ግላውዲዮስን ስናይ ቦታን የረገጠ የተሳለ በሚለው የቅዱሳን አባቶቻችን በረከት ወይም ደግሞ ጻዲቅን በጻዲቅ ስም የተቀበለ ጻዲቁን ዋጋ ይወስዳል ያለው ወንጌል የተናገረው ጌታችን ቃሉን አብነት አድርገን መሰረት አድርገን ለምሳሌ በጴጥሮስ ስም ጳውሎስ ስም በሐዋርያት በጻድቃን ስም በሰማታት ስም ስንዘክር የእነሱን ርስት እንወርሳለን ማለት ነው ስለዚህ እነሱ ምክንያት አርጎ ነፍሳትን ወደ ገነት ያስገባል እነሱም ምክንያት አድርጎ እንግዲህ በስሜት ተማጸነ ገርልህን የጻፈ ያጻፈ ቤተ ክርስቲያንን ያሳነጸ የሚለው ቃል ለትውልዱ የድህነት ምክንያት ነው ማለት ነው እና ከእናታቸው ማጸን ተመርጠው ነው የሚወጡት ቅዱሳን የሚለው በአብዛኛው እንግዲ አንዳንድ ኦርቶዶክሳውያን እኛም ቤት ጭምር አንዳንድ ችግር ስላለ በእንደዚህ አስተሳሰቦች ላይ ብዙ ገጠመኝ ስላለኝ ነው በዚያም ይህንን አስተሳሰብ የማይቀበሉ ኦርቶዶክሳውያን ሰባኪዎችም ጭምርና ትንሽ ጊዜው ጥሩ ስላልሆነ አንዳንድ እንደዚህ የመናፈቃን አስተሳሰቦች እኛን ቤት የሚያራምዱአሉ ማንኛውም ቅዱሳን ከእናታቸው ማህፀን ጀምሮ ተመርጠው እንደሚወጡ የአቡነ ብሩክ አምላክ አንድ ማሳያ ነው ከዚህ ታሪካቸው አንዷን እናያት እንግዲህ ጻድቁ በእናታቸው ማህፀን ሳሉ ድዊ ይፈውሱ ነበር በእናታቸው ማህፀን ውስጥ ሳሉ ድዊ ይፈውሱ ነበር ይላል ይኸውም አንድ ታሪክ እዛ ላይ ገርላቸው ላይ የተጻፈው ምንድን ነው ከእናቷ ማህፀን ጀመራ የታመመች አንዲት ሴት ነበረች አቡነ ብሩክ አምላክ በእናታቸው ማህፀን ሳሉ የሮሙ ንጉስ አባታቸው እንግዲህ የሮም ንጉስ ልጅ ናቸው አቡነ ብሩክ አምላክ በእናታቸው ማህፀን ሳሉ የሮሙ ንጉስ አባታቸውና ንግስቲቱ እናታቸው ግብዣ አድርገው ሳለ ከተወለደች ጀምሮ እስከ 3 አምስት አመቷ ድረስ ድጉይ የነበረች ያች የታመመች ሴት ወደ ግብዣው መጥታ ሳለ የአቡነብሩክ ብሩክ አምላክናት ቅድስት መሊዳማ ጠላዋ ቢያርፍባት ከነበረባት ህማም ፈጥና ድናለች ያቺ 3 አምስት አመት ሙሉ ድውዬ ነበረች ሴት አምላክን የወለደች መቤታችን ቅድስት ድንግል ማርያም በእናቷ በቅድስት ሀና ማህፀን ሳለች ብዙ ህሙማን እንደፈወሶች ሁሉ አቡነ ቡሩክ አምላክም እንደዚሁ በእናታቸው ማህፀን ሳሉ ድዊ ፈወሱ ሴቲቱን ፈጽማ ድና እግዚአብሔርን እያመሰገነች በእግሮቿ ቀጥ ብላ ቁማ ወደ ሀገሯ ሄደች ባለማ ግብታ ልጆችን የወለደች ሲሆን ልጆቿም በኋላ የአቡነ ቡሩክ አምላክ ተከታዮችና አገልጋዮች ሆነዋል ይላል ታሪካቸው አቡነ ቡሩክ አምላክ ገና በተወለዱ በአምስተኛ ቀናቸው አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ብለው ፈጣሪያቸውን አመስግነዋል በተወለዱ በአምስተኛ ቀናቸው አባቶቻችን እና ቡነ ተክለ ሃይማኖት እና ቡነ ዜና ማርቆስ እና ቡነ ቀውስጦስ እና ቡነ ሳሙኤል ዘዋልድባ ድባ እና ቡነ እግዚ እና ቡነ ኢየሱስ ሞአ እና ቡነ ገብረ መንፈስ ቅዱስ እና ቡነ ሀብተ ማርያም እነዚህ ሁሉ በተወለዱ በሶስተኛ ቀናቸው አንደበታቸው ተፈቶ አምላካቸውን በአንድነት በሶስትነት ያመሰገኑ ቅዱሳን አባቶቻችን ናቸው በየታሪካቸው ላይ በሶስተኛ ቀናቸው አመሰገኑ ይላል ይሄ ከእናታቸው ማጸን ተመርጠው ካልወጡ በቀር እንዲህ ማድረግ የሶስት ቀን እድሜ ያለው ህፃን ለምስጋና በዚህ ደረጃ ዝም ብለን በሰው ሰው የምናስበው ከሆነ ከባድ ነው እና ቅዱሳን ከእናታቸው ማጸን ተመርጠው ነው የሚወጡት የሚለው እነዚህ ሁሉ እንደ ማስረጃ ሊቀርቡ የሚችሉ ናቸው ና ቡሩክ አምላክም በተወለዱ በአምስተኛ ቀናቸው እንግዲህ አንድ አምላክ ለሚሆን ለአብ ለወድ መንፈስ ቅዱስ ምስጋና ይሁን ብለው ፈጣሪያቸውን አመስግነዋል ዳግመኛም ለድንግል ማርያም ምስጋና ለኢየሱስ ክርስቶስ መስቀልም ምስጋና ይሁን እያሉ ከእናታቸው ማህጸን ጀምሮ የጠበቃቸውን አምላካቸውን አመስግነዋል በአርባኛ ቀናቸውም ስርአተ ጥምቀት ሲፈጸምላቸው እስከ መጨረሻ ድረስ አሜን ይሁን እያሉ ይቀበሉ ነበረ ስመ ጥምቀታቸውም አምደ ሚካኤል ተባለ ከጥምቀታቸውም በኋላ ዘወትር ረቡና አርብ የእናታቸውን ጡት አይጠቡም ነበረ ሁልጊዜም ጊዜም ምስጋና ከአፋቸው አይለይም ሶስት አመት ሲሆናቸው የቤተ ክርስቲያን ትምህርት እንዲማሩ ወላጆቻቸው ለመምህር ቢሰጧቸውም እርሳቸው ግን እግዚአብሔር አስቀድሞ የመጽሐፍትን ሚስጥር ስለገለጸላቸው ቅዱሳት መጽሐፍትን በፍጥነት አጥንተው አወቁ አባታችን እንግዲህ ከልጅነታቸው ጀምሮ ምግባቸውና ልብሳቸውን ለነዲያን ይመጸውቱ ነበረ እርሳቸውም ከመምህራቸው ሳይለዩ በጾም በጸሎት ተግተው ይኖሩ ነበረ ከዚህም በኋላ እድሜያቸው እንደደረሰ ወላጆቻቸው ሚስት እንዲያገቡ ወሰኑላቸው ነገር ግን አባታችን ከዚህ ሀሳብ ይድኑ ዘንድ በጸሎት እንዲያግዟቸው ለመምህራቸው በመንገር እርሳቸውን በጸሎት ተግተው እየጸለዩ ሳሉ ሊቀመላት ቅዱስ ሚካኤል ከእግዚአብሔር ዘንድ ተልኮ መጥቶ ከዚያ ሀገር ተነስተው ወደ ምድረ አጋዚ ቡነ አብሳዲ እናቡነ ኤውስታቴዎስ ወዳሉበት ወደ ምድረ አጋዚ እንዲሄዱ መልአኩ ነገራቸው በዚህ መሰረት የብዙዎች አባት እንደሚሆኑ እርሳቸው በእርሳቸው አማካኝነት ብዙዎች እንደሚድኑ መልአኩ ነገራቸው አቡነ ብሩክ አምላክም ማንም ሳያቸው በመፈቀለሊት ተነስተው በመልአኩ መሪነት ቀድሞ ወደ ተነገራቸው ቦታ ወደ ደብረ ማርያም መጡ በዚህ በደብረ ማርያም ደግሞ አቡነ ኤውስታቴዎስ ከፋሬ ባህርና ልጃቸው አቡነ አብሳዲ አሉ ማለት ነው ከዚህ በኋላ ወደ ሀገራችን ያለውን ታሪካቸው ብዙ ስለሆነ ወይ ሌላ ጊዜ በረፍታቸው ሙሉን ታሪክ እናየዋለን። ወደ ወደ ሀገራችን መጥተው እንግዲህ አቡነ ኤውስታቴውስን አግኝተው የተማሩትን ትምህርት ያደረጉትን ተጋርሎ በሙሉ ገድላቸው በዝርዝር ይጠቅሰዋል ድቁናና የቅስና ማዕረግ የተቀበሉት ወደ ሸዋ ምድር መጥተው ወደዚህ ወደ አሁን ሰሜን ወደ ወደምንለው ከዛ መጥተው እንግዲህ አሁን ደብረ ማርያም ምንላ ዛሬ በዛሬው ሀገር በቅድስታ ምድር በኤርትራ የምትገኝ ነች አቡነ ኤውስታቴዎስም ያኔ ዛ ነበሩ ከልጃቸው ከአቡነ አብሳዲ ሆነው በዛ በአቡነ ኤውስታቴዎስ ጋ ነው ቁጩላ የተማሩት እሳቸውም ወደ አቡነ አብሳዲ ልከዋቸው አቡነ አብሳዲ ማስተምረዋቸዋል ድቁና ለመቀበል የመጡት ግን ወደ ሸዋ ነው ከዛ በኋላ በዘመኑም የነበረ ኢትዮጵያ ንጉስ አጼ ዳዊት ነበረ እንግዲህ ከዚህ ድቁናውን ተቀብለው ተመልሰው ወደ ገዳማቸው ሄደው በታላቅ ተጋርሎ ሲኖሩ በአባቶቻቸው በአቡን አብሳዲ እጅ መነኮሱ ከዚህም በኋላ አቡን አብሳዲ ከብቃት ደረጃ ላይ እንደደረሱ ካዩ በኋላ የራሳቸውን ገዳም እንዲገድሙ ያሰናብቷቸዋል ከዛም ወጥተው ወደ ዛሬ ገዳማቸውን ወደ ገደሙበት ጥቅጥቅ ወደ አለጫካ ጫካ አንበሶች ነብሮች ዝሆን ቀበሮ ሁሉ አራዊት ያሉበት ቦታ በመንፈስ ቅዱስ ተገልጾላቸው እዛ ቦታ ላይ ሄደው ገዳማቸውን ገድመዋል ማለት ነው በቦታውም ላይ በርካታ ድንቅ ድንቅታ ምራትን እያደረጉ ገዳማትን ለመጎብኘት በፈለጉ ጊዜ በደመና እየተጫኑ ወደተለያዩ ገዳማት እየሄዱ ታሳ 29 ቀንም የጌታችንን ልደት ለማክበር ወደ ቤተልሔም ይሄዱ የነበረው በደመና ተጭነው ነበረ መጋቢት 27 ቀንም ጌታችን ወደ ተሰቀለበት ወደ ጎታ ሲሄዱ እንደዚሁ በደመና ተጭነው ይሄዱ ነበረ በቦታው ላይ ብዙ ድንቅ ድንቅ በማድረግ ድውያንን በመፈወስ ሙታንን በማንሳት የከበረች ወንጌልን በማስተማር ህዝቡን ወደ ቀናች ሃይማኖት መልሰውታል ማለት ነው እንግዲህ አቡነ ብሩክ አምላክ በዚህ ገዳማቸው በብህቱና ኑሮ ለ63 አመታት ኖረዋል በታላቅ ተጋድሎ ለ63 አመት በዛ ቦታ ብቻቸውን ከልጆቻቸው ጋር በተጋድሎ ኖረዋል ለ63 አመት በደብረኮል ይባላል ገዳማቸው እንግዲህ ያደረጓቸው ታላላቅ ተአምራት ተቆጥሮ የሚያልቁ አደሉም እግዚአብሔር በሰጣቸው ጸጋ እንደ ሙሴ ከአለት ውሃ ያፈለቁት ከአለት ላይ ያፈለቁት ጸበል ዛሬም ብዙ ድውያንን እየፈወሰ ይገኛል ከዚህ በኋላ ነው እንግዲህ አባታችን በዛ ገዳም ላይ ሳሉ የሀገረ ገዢው ልጅ የሆነው ሳለ እርሳቸው ግን ለሰማዊ ንግስና ልጃቸውን ገና በህጻነታቸው እድሜያቸው ተሀጭተዋል እንግዲህ የንጉስ ልጅ ናቸው ወደ ሀገራችን መጥተው በበረሃ ብቻቸውን ለመኖር መረጡ ይህንንም በቦታው ላይ ያደረጉትን ተአምራት ዜናቸውን የሰሙ ቅዱሳን ሁሉ እርሳቸው ተሰብስበው በእርሳቸው ስር እርሳቸው አባት ሆነው ልጆቻቸው በጣም በዙ በህጻነት እድሜያቸው እንግዲህ ወደ ሀገራችን በመምጣት ብዙ ተጋርሎ ቢኖሩም በአጼ ዳዊት ዘመን የነበሩ ክፎች ወደ አቡነ ብሩክ አምላክ ገዳም ወደ ደብረኮል መጥተው ስለ ሃይማኖታቸው ጽናት በሰማዕትነት ገድለዋቸዋል ይላል ና አቡነ ቡሩክ አምላክም ይህ እንደሚሆን በሰማዕትነትም እንደሚያልፉ አስቀድመው በራእይ ታይቷቸው ነበረ ና ገዳዮቻቸውን ተዘጋጅተው ነበር የጠብቋቸው የነበረው የሰማዕትነት አክሊልም ይታያቸው ነበር ይላል ገርላቸው እና ከእርሳቸው ጋር የነበሩ መነኮሳትን መነኮሳት ልጆቻቸው ኔነኝ የምቀድመው ነኝም ቀድመው እያሉ ለመሰየፍ ይሽቀዳደሙ እንደነበረ ገርላቸው ይናገራል አቡነ ብሩክ አምላክን እንግዲህ ገዳዮቹ በጦሩ ከወጓቸው በኋላ ንጹ ጠበል ፈልቆ ቦታው እንግዲህ ጎናቸው በተወጋበት ቦታ ላይ እጅግ በጣም ፈዋሽ የሆነ ጸበል ፈልቋል ጎናቸው የተወጋበት ቦታ ላይ ያም ጸበል እንግዲህ እስካሁን ድረስ ብዙ ድንቅ ድንቅ ታምራትን እያደረገ ይገኛል መጠኑም ቢሆን በክረምት አይጨምርም በበጋም አይቀንስም እስከ ለተ መጽሀትም ድረስ እንደዚሁ እንደሆነ እንደሚቆይ ጌታችን በቃል ኪዳን አትሞላቸዋል ጻድቁ እንግዲህ በሕይወት ሳሉ አምላካችን መድታችን ኢየሱስ ክርስቶስ ነጭ ፈረስ ሰጥቷቸው ስለነበረ በሰማትነት ከማረፋቸው በፊት ስምህን የጠራ ዝክርን የዘከረ ገርልህን የጻፈ ያጻፈ በስምህ ለተራቢ ያበላ ያጠጣ ለገዳምህ መባ የሰጠውን ሁሉ ቤተ ወይም የተሳለመውን በእምነት ጠበልህ የሚጠመቀውን ሁሉ በዚህ በሰጠው በነጭ ፈረስ በእሳት መካከል እኔ አሻግረዋለሁ የሚል መንፈሳዊ ነጭ ፈረስ ለአባታችን ሰጥቷቸዋል እንግዲህ ጻድቁ በ ስልሳ ሶስት አመት በገዳማቸው በደብረ ኮል ስልሳ ሁለት አመት በደብረ ማርያም አስቀድሞ በቤተሰባቸው አጠቃላይ መቶ ሀያ አምስት አመታቸው ነው ማለት ነው አቡነ ቡሩክ አምላክ እንግዲህ 6ሳ በገዳማቸው በደብረ ኮልን የኖሩት ስልሳ ሁለት ዓመት በደብረ ማርያም በካቡነ አፍሳዲ እና ካቡነ ጋር እንዲሁም በቤተሰባቸው ዘንድ እያሉ አጠቃላይ እድሜያቸው መቶ ሀያ ሲሆናቸው በአስራ አራት አስራ አምስት ምረት በክፉዎች ሰዎች አማካኝነት በሰማዕትነት አርፈው ከዚች መካራና ሀጢአት ከበዛባት አለም ወደ ማልፈው ወደ መንግስተ ሰማያት ተሸጋግረዋል በተቀበሩበት ቦታ ላይ በስማቸው ቤተ ክርስቲያን የታነጸ ሲሆን ከመቃብራቸውም ፈጓሽ ጸበል ፈልቋል ብዙ ተአምራትንም እያደረገ ይገኛል ህሙማንንም ከጥንት ጀምሮ እስካሁን ድረስ ከተለያዩ ቦታዎች እየመጡ የጻድቁ መቃብር ተሳልመው ጠበሉን ጠጥተው እየተፈወሱ ይሄዳሉ እንግዲህ ከሞላ ጎደል ታሪካቸው ነው ወደፊት ረፍታቸውን ታሪካቸውን ሙሉም በንባብ ማሰማችሁ ይሆናል ለዛሬው እንግዲህ አባታችን ያቡነ ብሩክ አምላክ ያቡነ ገላውዲዮስ አባታችን ያቡነ አረጋዊ እና አቡነ ሳዊሮስ ረዲት በረከታቸው ከሁላችን ጋር ይሁን